እንደገና ሰው ፈልጓል ብልጽግና ነው ኢዜማኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ያስቀመጠው ምናልባት ወደ ፍትህም ቢሄድ አይደንቲቲውን ቢጠብቅ እኔ ምንም ተቋም እዚህ ላይ መጨረስ አልችልም ግን ይሄ ታላቅ ተቋም የለም ጠቅላይ ሚኒስትሩ የሆነ ኤሪያ ነው ያላቸው ቀጥ እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆን እሺ አመሰግናለሁ ስሜ ዶክተር ትግስት ውሂብ ባላለሁ ከአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ምርጫ ክልል አብልጽግና ስንል ያው መነሻችን መደመር ነው እና የተቃዋሚ ሲወዳደሩ የነበሩ እጩዎች እድሉን ባያገኙም በዚህ መጠቃለላቸው በጣም ወሳኝና ጥሩ ምርጫ ነው በዚህ አጋጣሚ ክቡር ጠቅላይ ሚኒስቴርን በጣም አድርጌ አመሰግናለሁ ብልጽግናችን መደመር ነው ግን ልብን ይሉን ነበር በቀጥታ የሰማሁት ነው በተለይ ከፕሮፌሰር ብርሃኑ ነጋ ይሄም አልፈርድ ሙያቸው ነው ኢኮኖሚክስ ነውና አጠራርጌ መስጠት ምፈልገው ከሙያዊ ነው ፕሮፌሽናሊዝም የሚል ኮንሰፕት ሁሉ ጊዜ ያንገበግበኛል ከተቃዋሚ ኢዜማ በሚዲያም ከሰማሁት በጣም ኤክስፔክት አድርጌ የቱጋ ቢመደቡ ጥሩ ነው ከሙያቸው እያልኩኝ ነበርና ሲፎካከሩ ለምሳሌ ስለ ውጭ ጉዳይ ፖሊሲ በጣም ሲያወሩ ስለነበረ እሱን ዊሽ አድርጌ ነበር ምንም አልዋሽም ከዛ ደግሞ ከኢኮኖሚክስ ወደ ገንዘብ ሚኒስቴር እየተፈረዱብኝ ይሄን አስተያየት ብሰጥ በጣም ያንገበግበኛል ምክንያቱም አንዳንድ ስራዎች ስንሰራ ለምሳሌ ኤዱኬሽን ሚኒስትሩ አግሪካልቸር ነበር ባክግራውንዱ ስም ባልጠቅስም እርግጠኛ ስላልሆንኩኝ እና ፔዳጎጂ ኤዱኬሽን ስራዬ ተብሎ እንደ ቮካብለሪ እንዲጠፋ ዲፓርትመንቶች እንዲጠፉ ባህርዳር ዩኒቨርሲቲ ነው የዚህ መስራች ከዛ ስለበቀልኩኝ እውነት ለመናገር ኤዱኬሽን ያንገበግበኛል መቃወም አይደለም በሶስት አመት ውስጥ ለምሳሌ ባለፈው ኢንጂነር ጌታውን ነበሩ ባለሳሳት የቴክኖሎጂ እንደዚህ እና መከፋፈል ሲመጣ ያመጣል ብላችሁ እኔ መጠበቅ አይታየኝም በጣም የተበደለ ሴክተር ነው እንደውም የበፊቷ ንግስቷ አልበላት ያው አንዳንዴም ተደግፎ ማላት ተቃው እንትኑ አላ ሴንሱ አላ ትነግረኛለሽ ከዛ በኋላ ግን አንዱ ይመጣል አንዱ አይመጣም አንዱ ይመጣል አንዱ እና የተበደለ የትምርት ሚኒስቴር ሁሌ ነው በውስጤ እነቴ ነው መናገረው በውስጤ አሌክስ አለው ራሱን የራሱን አይደንቲቲ ይዞ እንዲሄድ አንድ የተደረገው ምንድነው በተለይ በአግሪካልቸር እንትን ሲል ሙያዊ ትምርቶች የሚባሉ አሉ እና አስተማሪው ነው ለዚህ ሀገር መሰረት መምህሩ ነው ግን መምህሩ ፕሮፌሽናል ስተዲስ ሙያዊ ኮርሶችን ወደ 4-5 መጥቀስ እንችላለን ኮታቤ እንኳን በደንብ እዛ ሲሰለጥኑ ለፈርስ ሳይክል ሲሰለጥኑ እኔ በዛው ስለነበርኩኝ እነሱን ትምርት አንድ ሳይነኩ ዝም ብሎ ሳይንስ 730 ተባለና ሳይንስ ፊልዱን ብቻ ፊዚክሱን ሌላውም ከሶሻል ሳይንስን ብንወስድ ላንጉጅን ዝም ብሎ ተምረው ወጥተው ክረምቱንና ፕሮፌሽናል ስተዲስ ተማሩ ይባላሉ እንዴት ይሄ ሊሆን ይችላል ስለዚህ ይሄ ጋፕ አለ አገራችን በኤዱኬሽን ከዛው የበቀሉ ሰዎች ያጣች አይመስለኝም እና እኔም ዶክተር ብርሃኑ እነት ለመናገር ከአንድ ክፍለ ከተማ ነው የመጣ ነው እኔ ምርጫ ክልል 19 ሲሆን እሳቸው ደግሞ 23 ናቸው እንደገና ሰው ፈልጓል ብልጽግና ነው ኢዜማኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ያስቀመጠው ምናልባት ወደ ፍትህም ቢሄድ አይደንቲቲውን ቢጠብቅ እኔ ምንም ተቋሙ የለኝም ግን በዚህ አጋጣሚ እኔ በእውነት ክቡር ጠቅላይ ሚኒስቴር ብዙ አይዲያዎች አሉ እኔ ቢሰጡኝ እድል ባወራዎት እኔ በጣም ደስ ይለኛል እዚህ ላይ መጨረስ አልችልም ግን ይሄ ታላቅ ተቋሙ በቃ እንደ ተቋሙ ይያዝልኝ በኋላ ድምጽ ሲሰጥ ትንሽ እጄን ባወርድ ያው በፕሮፌሽናል ሌንስ ስለሆነ እንጂ ሌሎችን ላለማደገፍ አይደለም ይሄ ይታወቅልኝ በጣም አመሰግናለሁ እሺ አመሰግናለሁ አንድ ከዚህ እሺ አንድ የተከበሩ የምክር ቤት አባል ስለ ኤዱኬሽን ያነሱት ኤዱኬተር ነኝ ያሉት እና ስለ አቶ ብርሃኑ ያነሱት ያው እርሶ በመወያው እንደሚያቁት ኤዱኬተር ማለት የትምህርት ሚኒስቴር ማለት አይደለም ኤዱኬተር ማለት ዕውቀትን ኢንፎርሜሽን የሚሰጥ የሚያስተላልፍ ሰው እንጂ ዕውቀትን የሚያስተላልፉ ሰዎች ሰብስቦ
ለአንድ ለተቀመጠለት ግብ ስኬት የሚመራ ማለት አይደለም። እንደዚያማ ከሆነ ማን ነው ጠቅላይ ሚኒስትርነት ተምሮ የመጣው? የለም እኮ ጠቅላይ ሚኒስትሩ የሆነ ኤሪያ ነው ያላቸው እውቀት እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም። በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆኑ እናርሶ እንዳሉት የትምህርት ስርዓቱ በእውቀት መመራት በጣም ትክክለኛ ሐሳብ ነው። ግን በኤዱኬተርስ አይደለም። ኤዱኬተርስ አስተምሩ እናንተ እንድታስተምሩ ይፈልጋው እንጂ እንድትኖሩ አይፈልግም። አይፈልግም ማለት መሪ ከእናንተ ያወጣ ማለት ደግሞ አይደለም። ከእናንተም ውስጥ መሪዎች ሊወጡ ይችላሉ። መምራትንና ኤዱኬሽን አንድናዊ አድርገን መውሰድ የለብንም። በትምህርት ስርዓቱ እርሶ እንደሚያውቁት ለምሳሌ የምርምር ጉዳይ ይነሳል፣ የቴክኖሎጂ ጉዳይ ይነሳል፣ የማስተማር ስኪል ጉዳይ ይነሳል፣ የካሪክለም ዝግጅት ጉዳይ ይነሳል። ይሄ ሁሉ በኤዱኬተር ውስጥ ሊካተት ይችላል። ነገር ግን ሚኒስትሩ እንደነዚህ አይነት ሙያተኞች እርሶን ጨምሮ ተጠቅመው የተሻለ ተቋም ያደርጉታል የሚል እምነት አለኝ እንጂ በሁሉም መስክ ሰው በተማረበት የሚባለው ነገር በኋላም አንድ የተከበሩ ምክር ቤት አባል አንስተውታል ከውጭ ጉዳይ ጋር ያያይዘው። እኔ በእርግጠኝነት ምነግራችሁ ፒኤስአር ሄዶ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ወሰደ ሰው ውጭ ጉዳይ ሚኒስትር መሆን አይችልም። ፔሬድ መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብል ሊቀመንበር የሰጠነው ቦታ በአስር ዓመት እቅዳችን ከአምስቱ ወሳኝ ፒላር አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ አገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ እንጂ ዝም ብሎ ከዚህ ቀደም ለምሳሌ የአጋር ክልሎች ከአፋርና ከሶማሌ ሚኒስትርነት ሲሾም ታውቃላችሁ የሚሰጣቸው አካባቢ ያን አንፈልግም። እኛ ተቃዋሚም ይሁን ከአጋር አካባቢ በጣም ከአጋር የለም ከእንደዛ አይነት አካባቢ የሚመጡ ሰዎችም ሴንተርና ፐሪፈሪ ሳይባል በሙያቸው ብቃታቸው እንዲያገለግሉ ነው የምንፈልገው። እና የተቃዋሚ ፓርቲዎች ቅድም እንዳነሳሁት ተቋም መምራት በባህሪው በቴሌቪዥን ከምናደርገው የፖለቲካ ክርክርና ንግግር ይለያል። ለሱ ቅድም እንዳነሳሁት ድጋፍ እየተደረገላቸው ውጤት ያመጣሉ ብለን ማየት ጥሩ ይሆናል። አቶ ብርሃኑ ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ከሚሆኑ ኢኮኖሚክ ኤሪያ ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያዝ ምንም ልምድ የላቸው። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ፣ በአገር ውስጥም በውጭም የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ ኤሪያ ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት። ይህ እንደሚሆን ተስፋ ይደረጋል። እሳቸውም በሚመለከት በፖለቲካ ክርክር ጊዜ ስላነሷቸው ሀሳቦች እና አንዳንድ ጉዳይ በኋላ አንድ እህቴ በኦሮምኛ ያነሱት ያው መለመድ ያለበት ነገር የፖለቲካ ክርክር ጊዜ ሁሉም ሰው ይናገራል። ብልጽግናም በጣም ብዙ ነው የሚናገረው። በሚናገረው ልክ መተግበሩ ገና የሚታይ ጉዳይ ነው የሚሆነው። በምርጫ ክርክር ጊዜ የተናገርኩትን ቃሌን ጠብቃለሁ የሚል ስብስብ ካለ እች ሀገር ትበለጽጋለች። በምርጫ ጊዜ ያችን መድረክ ብቻ ለማሳመን የምንናገር ከሆነ ተቃዋሚ ብቻ ሳይሆኑ እኛም በጣም ብዙ ፈተናዎች ይጠብቁናል። እና እኔና አቶ ደመቀ ለምክትል ጠቅላይ ሚኒስትርና ጠቅላይ ሚኒስትርነት በፓርቲ ብንወዳደር ኖሮ ብዙ እንወቃቀስ ነበር እንደ ሂላሪና እንደ ኦባማ። ነገር ግን ነገርየው ካለፈ በኋላ ያ ጉዳይ ይቀርና ለአንድ ፖሊሲ፣ ለአንድ ዓላማ፣ ለአንድ ግብ ይሰራል። እና ያንን ጊዜ በነበረው ንግግር ሰዎችን ቅድም ብያለሁ ቮይስ ኦፍ ጀጅመንት አደገኛ ነገር ነው፣ ቮይስ ኦፍ ሲኒሲዝም አደገኛ ነገር ነው። እነሱን ነገርተን በተግባር ሰጥተን ሉዝ የምናደርገው ነገር እንኳ ቢኖር ጌን የምናደርገው ይበልጣል። የኢትዮጵያ ፖለቲካ እሳቤ ያላቸው ሰዎች የሚሰደዱ የሚጣሉ፣ ያሸነፈ ብቻ የሚገዛበት አፕሮች መቀየር አለበት ካል ይሄ ትልቅ ነገር ነው። የሚያሳጣ ነገር ደግሞ ካለ እንግዲህ ለማጣት ዝግጁ መሆን ያስፈልጋል ሙሉ ስለማይሆን። በበረሃ የሚጓዝ አንድ ግመል ጎታች ሰው
የውሃ ጥም ስለሚያስቸግረው በርቀት ሚራጅ ባየ ቁጥር ውሃ ያየ ይመስለዋል። ውሃ ያየ መስሎት በከፍተኛ ትጋት ቦታው ሲደርስ ውሃ ሳይሆን ያየው ሚራጅ ስለሆነ የውሃ ጥሙን አይቆርጥለትም። እንዲያውም ያበሳጨዋል። ነገር ግን ቀና ብሎ ሲመለከት ሌላ ሚራጅ አለ፣ ሌላ ውሃ ይመስል ስዕል አለ። ያ ውሃ ይመስል ስዕል ያየ ይንደረደራል፣ ይጓዛል። ከብዙ ጉዞ በኋላ ያለመውን ውሃ ያገኝ ይችላል። ለኢትዮጵያ የሚያስፈልጋት ጥም ቆራጭ እንጂ ውሃ መሳይ አይደለም። ጥም የሚቆረጠው በትጋት በሥራ በሐቀኝነት ሀገርን በመውደድ በመተባበርና በመደመር ስፕሪት ነው። ተባብረን ከሰራን ምን አይነት ድንቅ ሀገር እንዳለን በአጥር ግዮስ ማየት እንችላለን። ስለዚህ በብልጽግናና በአብን መካከል ብዙ የሚያከራክሩ ጉዳዮች ነበሩ። አሁን አብረን ስንሰራ ግን በጣም ብዙ የሚያቀራርቡ ጉዳዮች ይፈጠራሉ። ለምን? ሁለታችን ሀገራችን ስለምንወድ። በኢትዮጵያና በብልጽግናና በኦነግ መካከል ብዙም ያለያዩ ጉዳዮች ነበሩ። አብረን ስንሰራና የኢትዮጵያን ልክ መገንዘብ ስንጀምር ብዙ ጉዳይ ያቀራርበናል። በብልጽግናና በኢዜማ መካከልም እንደዚሁ። ፓርቲዎች በሚመለከት ግን በደቡብ፣ በአማራ፣ በአዲስ አበባ፣ በአፋር፣ በሁሉም ክልሎች ሊባል በሚችል ደረጃ የፖለቲካ ፓርቲዎች ለማሳተፍ ጥረት ተደርጓል። አሁንም ጥረት ይደረጋል። ለምሳሌ የእናት ፓርቲ ሊቀመንበር የአዲስ አበባ ካቢኔ እንዲሆኑ ጥያቄ አቅርበንላቸው እሳቸው ፈቃደኛ ቢሆኑም ፓርቲው አልፈቀደላቸውም። ስላልፈቀደላቸው ዶክተር አብዱልቃድር የሚባሉ ከወሎ አካባቢ የተወለዱ ሊያግዙ የሚችሉ ሰው የአዲስ አበባ ካቢኔ እንዲሆኑ መንግስት ፍላጎት ያለው ቢሆንም በፓርቲያቸው ፍቃድ ምክንያት ነው የቀሩት። እንደነዚህ አይነት ጉዳዮች ወደፊት እያስተካከልን እያረምን እያሰፋን እንሄዳለን። በሚኒስተርም በሚኒስተር ዴታም በሌሎች ተቋማትም ብትሳተፉ ኢትዮጵያ ትጠቀማለች። የእናንተ ማሳብ ጠቃሚ ነው። ሁሉም ጋር ወርቃማ ሀሳብ አለ። እሱን ሰብሰብ አድርገን ሚራጅና ውሃን ለይተን የኢትዮጵያን ጥም የሚቆርጥ ስራ ለመስራት መነሳት ተገቢ ይሆናልና አንዳንዶች የሸለኩ የተባለውም እንግዲህ የዛው አካል አድርገን ብንወስድ ፐርፌክት ነገር አንጠብቅ። በሂደት እያየን ነገ ጠዋት ማስረጃ ካገኘን ነገ ጠዋት እናነሳለን፣ የሚከለክለን ነገር የለም። ከነገ ወዲያ ካገኘን እናነሳለን፣ የሚከለክለን ነገር የለም። ዋና ጉዳይ አሁን ባለን እይታ በተቻለ መጠን የተሻለ ስራ የሚሰሩ ሰዎች ለማቅረብ ሞክረናል። ምክር ቤት ካገዘን፣ ህዝቡ ካገዘን በዚህ 5 ዓመት ብዙ የሚቀበሉ ታሪኮች ይኖራሉ። ከነዚህ ውስጥ አንዱ ልመና ይሆናል የሚል እምነት አለኝ። አመሰግናለሁ። ስራዬን ለመፈጸም ቃል እገባለሁ።